ሰላም ጤና ይስጥልኝ። ይህ የማይንድሴት የኢሳት ሳምንታዊ ፕሮግራም ነው። አዘጋጅና አቅራቢ ወንድሙ ነጋሽ ነኝ። የዚህ ፕሮግራም ዋና ዓላማ ትውልድን መቅረጽ ማለትም ደግሞ አእምሮ ላይ የበለጠ መስራት ነው። እንግዲህ ይሄ ለምን ይጠቅመናል? ወደፊት ከመንደርና ከዘር ባሻገር የሚያይ ህብረተሰብ ለመፍጠር ይጠቅመናል። እንግዲህ ባለፉት ጥቂት ሳምንታት ሰርች ኢንሳይድ ዮርሰልፍ ወይንም በዚህ ወደ ራስ ወደ ውስጥ መመልከትን የሚለውን ትምህርት ማለትም በፈረንጆቹ በ2007 በጉግል ውስጥ ተወልዶ በአሁኑ ጊዜ ወደ 50 ሀገሮች ወደ 150 የሚሆኑ ከተሞች እና በብዙ መቶ ሺህ ሰዎች የሚሰጠውን ኮርስ ነው እዚህ ፕሮግራም ማቅረብ የጀመር ነው። የዚህ ፕሮግራም ሶስት ደረጃዎች ባለፈው ጊዜ በየጊዜውን እንደገለጽኩት ሶስት ናቸው። አቴንሽን ትሬኒንግ ማለትም ስራዬ ብለን እንዴት አድርገን ራሳችንን ወደ አሁን ሰዓት ወደዚህ ጊዜ ሄረን ነው ማምጣት እንደምንችል። ሁለተኛው ሰልፍ ኖሌጅ እና ሰልፍ ማስተሪ ማለትም ስለ ራስ ማወቅ ሰልፍ ማስተሪ እንዴት አድርገን በራሳችን ላይ ሙሉ በሙሉ ኃላፊነትና ሙሉ በሙሉ ስለ ራሳችን አውቀን አንድ ነገር ራሳችንን የሚያስፈልን ነገር ለማድረግ መቻል ማለት ነው። እንግዲህ የራሳችን መኪና ሾፌር ሆንን ማለት ነው። ያው አእምሯችንን ራሳችን መግዛት በደንብ አድርገን ማስተር ማድረግ መቻል ነው። ሶስተኛው ክሬቲንግ ዩስፉል ሜንታል ሀቢትስ ነው። እንግዲህ በጣም በጎ የሆኑ ደግሞ በጣም ኮንስትራክቲቭ የሆኑ ገንቢ የሆኑ የአእምሮ ልምዶችን ማዳበር ማለት ነው። እንግዲህ እነዚህ ነገር በጣም በጣም ወሳኝ የሆኑ ነገሮች አቴንሽን ትሬኒንግ በጣም በጣም ወሳኝ ነው ለህይወት ለበዘለበት ልምድ የውስጥ ሰላም ለማግኘት አንድ ነገር ፎከስ አድርጎ አእምሯችን ሙሉ በሙሉ ለመጠቀም አቴንሽን ትሬኒንግ ያስፈልጋል። ወደ አሁን ሰዓት ትኩረት ማድረግ መቻል ልክ ፊዚካል ኤክሰርሳይዝ ጂም ሄደን ጡንቻችንን እንደምናዳብረው ሁሉ አቴንሽን ትሬኒንግ ያ ነው። እንደዛ ነው የምናደርገው። አእምሮ ሳይንስ የሚነግረን ያ ነው። እንዴት ሰዎች ስራዬ ብለው አቴንሽን ትሬን በሚያደርጉበት ጊዜ የሆነ የአእምሮ ቅጽ ይለወጥ፣ የተወሰነ ይሄ ራሽናል ብሬን የምንለው የተወሰነ ጊዜ ከስምንት ሳምንት ጊዜ ባለፈው ጊዜ እንደተናገርኩት በስምንት ሳምንት ጊዜ ውስጥ በየቀኑ 20 ደቂቃ አቴንሽን ትሬኒንግ የምናደርገው የተለያየ ማይንድፉልነስ ቴክኒኮች በምናደርግበት ጊዜ ይሄ አእምሯችን ራሽናል ብሬን የምንለው ከሰው ከእንስሳ የሚለየን ራሽናል ብሬን የሚያስበው የሚያሰላስለው የአንጎል ክፍል ቅርጹን ይቀየራል። ለበጎ በጣም ብዙ ነገሮች ብዙ ለውጦች በአእምሯችን ሲኖራል ስሜታችንን እንዴት አድርገን በደንብ መቆጣጠርን እንጂ ያስችለናል። ከዛ አልፎ ደግሞ ስራዬ ብለን በህይወታችን ላይ ትኩረት እንሰጣለን። ወደ አሁን ሰዓት ስንመጣ ህይወትን ማጣጣም እንጀምራለን ማለት ነው። እንግዲህ ሌላው ሰልፍ ኖሌጅ ነው። ምን ያህል ነው ራሳችንን የምናውቀው? ስራዬ ብለን እስቲ አስበን በቀን ውስጥ 5-10 ደቂቃ እስቲ ስለ ራሴ ብለን እናውቃለን። ሁልጊዜ ፕላን እናደርጋለን፣ እናስባለን፣ ስለ ነገው፣ ስለ ትላንትናው፣ በአካባቢያችን ስላለው ነገር ወይም ደግሞ በሶሻል ሚዲያው፣ በቴክኖሎጂ፣ በተለያዩ ነገሮች በስራችን በህይወታችን እንጠመዳለን እንጂ ስለ ራሳችን ስራዬ ብለን አስበን ወደ ራሳችን አይተን ስለ ራሳችን ምን አይነት ሰው ነው? እንዴት ነው ማስበው? ምን ማለት ነው? የኔ ተፈጥሮ ምንድን ነው? ምኑ ጋ ነው የኔ በጎ ደካማ ጎኔ ምንድን ነው? ጠንካራ ጎኔ ምን ሆነ ብለን ቁጭ ብለን አስበን አናርቅም። እንግዲህ ሌላው ክሬቲንግ ዩስፉል ሜንታል ሀቢትስ ነው። ከዚህ በፊት አንድ ምሳሌ ሰጠናል። ክሬቲንግ ዩስፉል ሜንታል ሀቢትስ ለምሳሌ በየጊዜው አንድን ሰው በምናገኝበት ጊዜ እንወቀውም አንወቀውም፣ በአጠገባችን የሚለፍ በተለይ ስራ አለም ውስጥ ማንናገረውንም ሰው ቢሆን ስለዛ ሰው ባየነው ቁጥር ባጋጠመን ቁጥር ስለዛ ሰው በጎ መኘት፣ ይህ ሰው ሰላም ይኖረው፣ በውስጣችን ሰላምን ይብዛ፣ ሰላም ይስጥህ ማለት እንደዛ አይነት ሜንታል ሀቢት ማድረግ መቻል በውስጣችን በጣም ከፍተኛ የሆነ ሰብኮንሽስሊ በስራው ኢንቫይሮንመንትም በውስጣችንም እንደዛ አይነት ነገር ማድረግ በጣም ትልቅ ትልቅ ለውጥ ያመጣ ነው። ብዙ ሪሰርች ተደርጎ ነው ሰዎች ስራዬ ብለው ሰዎችን ባገኙ ቁጥር ሰላም ይብዛ ምንም ስለዛ ሰው በቃል የሚናገሩት ነገር የለም፣ ግን በአጋጣሚ ያ ሰው በሚያልፍበት ጊዜ በቴሌቪዥን የምታዩት ሰው ሊሆን ይችላል። ሰላምህ ይብዛ ማለት ብንችል እያንዳንዱ ሰው ወደነውም ጠላነውም ምንም ጥላቻ በመጀመሪያ ደረጃ ያው ራስን የሚጎዳ በተቻለ መጠን ባንጠላ ነው የሚሻል ብንሞክር ያ በጣም ጥሩ ነው ከአእምሮ ሳይንስ አንጻር። እና ያን ማድረግ መቻል በጣም ለውስጣችን ከፍተኛ የሆነ ሰላም ይፈጥራል። ከዛ አልፎ ደግሞ በአካባቢያችን ያለውን ኢንቫይሮንመንት መቀየር ይችላል። እና
እንደዚህ ነው። እነዚህ አይነት ትሬኒንግ ነው እንግዲህ ይሄ ኮርስ እንዳልኳችሁ ኢሞሽናል ኢንቴሊጀንስ፣ ማይንድፉልነስ እና ኒውሮሳይንስ ላይ ያተኮረ ነው። መሰረቱ ከዛ የተውጣጣ ነው። የተለያዩ ኢሞሽናል ኢንቴሊጀንስ ኤክስፐርቶች፣ ማይንድፉልነስ እና ኒውሮሳይንስ ኤክስፐርቶች አንድ ላይ ከጉግል ካሉ ኢንጂነሮች ጋር እንግዲህ ካሪኩለሙ የተቀረጸው ከዛ ነው። እንግዲህ ዛሬ የምናየው በአብዛኛው ወይም ሁሉንም ስለ ኢሞሽናል ኢንቴሊጀንስ ነው። እንግዲህ ኢሞሽናል ኢንቴሊጀንስ ለማስታወስ ያህል ሁሌ መደጋገም አለብኝ፣ ሰልፍ አዌርነስ ማለት ስለ ራስ ማወቅ፣ ኤምፓቲ ርኅራሄ፣ ሞቲቬሽን ራስን ማነቃቃት፣ ሰልፍ ሬጉሌሽን ራስን መግራት መቻል፣ ሶሻል ስኪል ማህበራዊ ግንኙነት ችሎታችን፣ ማህበራዊ ክህሎታችን እነዚህ ለእነዚህ ላይ ያተኩራል። ዛሬ እንግዲህ እናንተም የበለጠ እንደ ተመልካች ሁልጊዜ ቁጭ ብሎ ማየት ብቻ ሳይሆን ነገሮች ላይ እስቲ ራሳችሁን ለማንጸባረቅ እንድትችሉ ኢንጌጅ እንድታደርጉ እንድትሳተፉ እፈልጋለሁ። እንግዲህ ምሳሌ እሰጣለሁ። አንድ ኢሞሽናል ኢንቴሊጀንስ ሰው ምን አይነት ባህሪ አለው እና ለዛ የዛን ባህሪ እኔ አለኝ ወይ ማለትም ማርክ መስጠት እንችላለን። ከአንድ እስከ አስር መስጠት እንችላለን። እና ማርካችን በጣም ዝቅተኛ ከሆነ ከስምንት ከዘጠኝ ዝቅ ያለ ከሆነ ሰባት ስድስት ከዛ በታች ከሆነ እንግዲህ ያን ነገር ማሻሻል መቻል አለብኝ ማለት ነው። እንዴት አድርጌ ማሻሻል እችላለሁ? ወደፊት አብረን የምናደርገው ነገር ነው። የዚህ ፕሮግራም ዋና ዓላማ ያው ያለንን እውቀት ማካፈል ነው። እንግዲህ ሶስት ነገሮች መጀመሪያ እናያለን። እነዚህ ኢሞሽናል ኢንቴሊጀንስ የሆኑ ሰዎች ዴይ ኖ ዴር ሙድ ሞስት ኦፍ ዘ ታይም፣ ዴይ ኖ ዴር ሙድ ሞስት ኦፍ ዘ ታይም እና ስሜታችንን ሙዳችንን አብዛኛውን ጊዜ እናውቀዋለን። እንግዲህ ማርክ መስጠት እንችላለን። ይሄ ለራሳችን ራሳችን ነው ማርክ የምንሰጠው። የምናውቀውስ ከሆነ እንደዛ አይነት ስሜት እንዲሰማን የሚያደርገን ምን እንደሆነ እናውቃለን ማለት ነው። እና ያን ያህል ምን ያህል አንደርስታንዲንግ አለን? ሁለተኛው ጥያቄ ነው። እንግዲህ የመጀመሪያው ጥያቄ ዴይ ኖ ዴር ሙድ፣ ስሜታችን እናውቀዋለን። ስሜታችን ከፍና ዝቅ በሚልበት ጊዜ እናውቃለን። ለምሳሌ ጠዋት ሊሆን ይችላል፣ ማታ ሊሆን ይችላል፣ የአየሩ ጸባይ በተለያየ ሰዓት ወይም በስራ ቦታ ሊሆን ይችላል፣ ማህበራዊ ግንኙነት ከቤተሰቦቻችን ጋር ወይም ደግሞ ማህበራዊ ግንኙነት ከተለያዩ ሰዎች ጋር በምናደርገው ግንኙነት ሙዳችን ከፍ ዝቅ ይላል ይችላል ወይ እና እነዚህን ነገሮች በደንብ እናውቃለን። ማርክ ሰተን በዛ ላይ እንግዲህ ዝቅተኛ ከሆነ ማሻሻል አለብን። የመጀመሪያው ጥያቄ ነው። ሁለተኛ ስሜታችን የምናውቅ ከሆነ ለምን እንደዛ አይነት ስሜት እንዲኖረን እንዳደረገን እናውቃለን ብለን ራሳችን መጠየቅ አለ። አሁንም ለዚህ ማርክ እንሰጣለን። ሶስተኛው ጥያቄ ኖ አደስ ሃው አደስ አር አራውንድ ዩ አር ፊሊንግ፣ ሌሎች በአካባቢያችን አሉ፣ የቤተሰባችን ይሆናል፣ ማህበረሰብ፣ ስራ አካባቢ ያለ ሰው የሰዎችን እንዴት ስሜታቸው ወደ ላይ ከፍ ዝቅ እንደሚል ምን አይነት ስሜት እንደሚሰማቸው ምን አይነት ሰዎች እንደሆኑ በትክክል እናውቃለን ወይ? እንግዲህ ለዚህም ማርክ መስጠት እንችላለን። እነዚህ እንግዲህ ሶስት ኢሞሽናል ኢንቴሊጀንስ የሆኑ ሰዎች ያላቸው ባህሪ ነው። ራሳችንን ኢሞሽናል ኢንቴሊጀንስ ነው ቴስት የምናደርገው። ሌላው ማኔጅ ዩር ፊሊንግስ ስፔሻሊ ባይ ተርኒንግ ኢንቴንስ ኦር ሆት ኔጋቲቭ ኢሞሽን ኢንቱ ሌስ ኢንቴንስ ኦር ዋም ኢሞሽን። እንግዲህ በእንግሊዝኛ ማድረገው ምናልባት ወደ አማርኛ ስተረጉመው ብዙ ነገሮች እንዳልስት እንግሊዝኛ በደንብ ብዙ የሚከታተሉ ሰዎች ስለሚኖሩ ያው የእነሱንም አድቫንቴጅ ለመጠበቅ ያህል ነው እንጂ በአማርኛ ሁሉንም ነገር ማድረግ ይቻላል። ፕሮግራሙ የአማርኛ ስለሆነ እና ስሜታቸውን መግራት ይችላሉ። በተለይም ደግሞ በጣም አጨቃጫቂ፣ በጣም ስሜታዊ በሆነ ሰዓት፣ በጣም ነገሮች ከፍ ባሉ እና በጣም ሆት በሆነ ጊዜ፣ በጣም ኔጋቲቭ ነገር ባየለ ጊዜ እነዚህ ሰዎች ኢሞሽናል ኢንቴሊጀንት የሆኑ ሰዎች ነገሮችን ማቅለል ማቀዝቀዝ ይችላል። በግልም ሆነ በጋራ በሚሆን ነገር ነገሮች ከፍ በሚሉበት ጊዜ ነገሮችን ዝቅ ማድረግ ወይም ደግሞ ነገሮችን እንዴት ቀዝቀዝ ማድረግ ችሎታ አላቸው። አሁን ራሳችሁን መጠየቅ አለባችሁ። እያንዳንዳችን መጠየቅ አለብን። ምን አይነት ሰው ወይ ነገሮችን በጣም ኔጋቲቭ በሚሆንበት ጊዜ፣ በጣም አለመግባባት በሚፈጠርበት ጊዜ፣ በግል ህይወቴም እንደገናም ደግሞ በአካባቢም ነገሮችን የማቀዝቀዝ ችሎታ አለኝ ወይ? ምን ያህል ነው? ከአንድ እስከ አስር ሰተን እንግዲህ ዝቅተኛ ከሆነ እዛ ነገር ላይ መስራት ይቻላል። እንግዲህ እንዳልኳችሁ ኢሞሽናል ኢንቴሊጀንስ እያንዳንዳችን ተምረን ማሻሻል የምንችለው ነገር ነው። ሶስተኛው ማኔ ዘ ኢሞሽን ኦፍ ፒፕል አራውንድ ዩ የሰዎችን የሌሎችን ሰዎች በጣም ሆት በሚሆንበት ጊዜ፣ በጣም ኔጋቲቭ በሚረበሹበት ጊዜ፣ አለመግባባት በሚፈጠርበት ጊዜ ሰዎችን የማረጋጋት ችሎታ አለ ወይ? እኛ ሌሎች ሰዎች አካባቢ በምንሆንበት ጊዜ እነዛ ሰዎች እንዴት ነው? ይመቻቸዋል ወይ? ኮንፈርተብል ናቸው ወይ? እና ለእነዚህ ማርኮች እንሰጥና
ዝቅተኛ ከሆነ ነገሮችን ማስተካከል እንችላለን መስራት እንችላለን ማለት ነው። እንግዲህ ሌላው ኢሞሽናል ኢንተለጀንስ የሆኑ ሰዎች በጣም ኦፕቲሚስት ናቸው ማለትም በጣም ነገሮችን ሁሉ ጊዜ በበጎ ሊመጣ ይችላል የተሻለ ነገር ሊመጣ ይችላል ይለወጣል ኔጋቲቭ ነገርን በፖዚቲቭ መቀየር ይችላል ለቻሌንጆች ሁሉ መፍትሄ ይኖራል ብለው የሚያምኑ ሰዎች ናቸው። እንግዲህ ይሄ እንዴት ነው ኦፕቲሚዝም ኢንቮልቭ የሚለው ስትራቴጂክ አፕሮች ቱ ቻሌንጅ ሲቹዌሽን እንግዲህ ችግሮች በሚፈጠሩበት ጊዜ እንቅፋት በሚፈጠሩበት ጊዜ እነዚህ ኢሞሽናሊ ኢንተለጀንት የሆኑ ሰዎች የሆነ ስትራቴጂ አላቸው ያኔ መወጫ ስትራቴጂ ያ እንግዲህ ስትራቴጂ ምን ያካትታል አክኖሌጂንግ ዘ ቻሌንጅ አንድ ሰው ችግሩ መኖሩ ማመን አለበት ለምሳሌ የመጠጥ ችግር ከሆነ ፋይናንስ ችግር ከሆነ እንደገና ደግሞ የማህበራዊ ግንኙነት ችግር ካለብኝ ያንን ነገር ማመን መቻል አለብኝ ትልቁ ነገር ያ ማመን ነውና አምኜም ደግሞ ለዛ መፍትሄ ያለው ኢየሱስም ችግር ከሆነ የማህበራዊ ግንኙነት ችግርም ከሆነ ሌላም ችግር ካለ ሌላም ቻሌንጅ ካለ በህይወታችን የሚያጋጥመን ለዛ ነገር አመጀመሪያ ማመን ቻሌንጁ እንዳለ ሁለተኛ ነገር መፍትሄ እንዳለው ማመን እንግዲህ አንዱ የዚህ ኢሞሽናል ኢንተለጀንስ ችሎታ ያላቸው ሰዎች ናቸው። እና ምን አይነት ሰዎች ነን? እንግዲህ አንደኛ ኦፕቲሚስቲክ ነው ወይ ነን ወይ ራሳችንን መጠየቅ አለብን። ነገሮች ቢፈጠሩ መፍትሄ ይኖራቸዋል ብለን እናስባለን ወይ? ችግሮች ሲፈጠሩ ስትራቴጂክ የራሳችን ስትራቴጂ አለን ወይ? እንግዲህ ለዚህም ከአንድ እስከ አስር ለራሳችን መስጠት እንችላለን። እንግዲህ ዛሬ የራሳችንን ኢሞሽናል ኢንተለጀንስ እየፈተሽን ነው ማለት ማርክ እየሰጠን እንደገና ምን ማሻሻል እንዳለብን ምን መማር እንዳለብን ዲስከስ ያደረግን ነው ማለት ነውና ከዛ አልፎ ኢሞሽናል ኢንተለጀንስ የሆኑ ሰዎች እንግዲህ አዌር ያደርጋሉ። በመጀመሪያ ብዙ ጊዜ አናምን የመጠጥ ችግር ካለብን የማህበራዊ ኑሮ የመግባባት ችግር ካለብን አናምንም በጣም ትልቁ ስተት ነው። ግን እነዚህ ኢሞሽናል ኢንተለጀንስ ያለባቸው ሰዎች ያን ነገር ያምናሉ ምን ያህል ነው ችግሮች እንዳሉ አዌር አድርገን አምነን ለነዛ ነገር መፍትሄ እንፈልገው። እንግዲህ ማርክ ለዚህ መስጠት እንችላለን። ከዛ አልፎ እንግዲህ ምን ያህል ጠቃሚ ምክሮች እዚ ላይ እንትን ማለት እንችላለን there are some tips to help you become more optimistic recognize and acknowledge when you are in a different difficult situation ቀደም እንዳለው ችግሮች እንዳሉብን ማመን መገናዘብና ለዛ ነገር ምን አይነት ቶፕ ስኪል ነው ያለኝ ምን አይነት ችሎታ ነው ያለኝ ከዚህ በፊት እንደዚህ አይነት ነገር ተፈጥሮ እንዴት ነው እነዚህ አይነት ተመሳሳይ የሆነ ችግር ልወጣ ያቻልኩት ሰዎችስ እንግዲህ አሁን ይሄ እንደዚህ አይነት ነገሮችን አውትሳይድ ዘ ቦክስ ማሰብ ስንጀምር ችግሮቻችን ቻሌንጆቻችን እንደ ኔጋቲቭ ነገር አድርገን በእነሱ ብቻ ከመሰብ ወደ መፍትሄ ስንገባ ሌሎች ነገሮችን ማየት እንችላለን ምን አይነት ችሎታ ነው ያለኝ ሌሎች ሰዎች በዚህ በኩል ሊረዱኝ ምን የሚችሉ ሰዎችን ማግኘት ይችላልው ወይ ሰዎችስ እንዴት አድርገው እንደዚህ አይነት ችግር ሲያጋጥማቸው መወጣት ይችላሉ። እንግዲህ በችግሩ ላይ ብቻ ከመተኮር መፍትሄ ላይ የምናተኩር ከሆነ ያው ኢሞሽናል ኢንተለጀንስ አለን ማለት ነው። እንግዲህ ለዚህ ማርክ ተሰጣለን እንደናችን እንሰጣለን keep your focus on applying solution መፍትሄዎችን መፈለግ ላይ ነው ትኩረት ማድረግ ያለብን ወደ ኔጋቲቭ ነገር ላይ አንድ ወደ አለፈ ነገር ኔጋቲቭ ለምን እንዲሆነ ለምን እንደዚህ ሆንኩኝ ለምን ሱስ ያዘኝ ምናምን በየራስ የመጨነቅ ሳይሆን ለምን እንዲህ አይነት ማብራሪያ ችግር ስገባው በየራስ የመጨነቀው እንዴት ነው ያን ነገር መወጣት የሚችለው እና ኔጋቲቭ ነገሮች ቻሌንጆች መጥፎ ነገሮች ሲያጋጥሙ በእነዛን ነገሮች እንዳንድ ቻሌንጅ ሊወጣ እንደምችለው ነገር ነው እንጂ እንደ መጥፎ እንደ እርግማን ለኔ ብቻ ደለቤ ስለሆንኩና እንደዛ አይነት ነገሮች ካምሮችን ነው። ምክንያቱም እንደዛ በመናስብበት ጊዜ ወደ መፍትሄ አናስብ ማለት ነውና እንግዲህ እነዚህ ኢሞሽናል ኢንተለጀንስ ሰዎች የራሳቸውን ዊክነስ ወይንም ደግሞ ድክመታቸውንና ጥንካሬያቸውን በደንብ ያውቁታል። እንግዲህ አንዱ ትልቁ ነገር የራሳችንን ድክመት የራሳችንን ጥንካሬ ካወቅን ይሄ በጣም ትልቅ ነገር ነው። ምክንያቱም ደካማ ጎኔን ካወቁ ለምሳሌ በቀላሉ መጠጥ ቤት አካባቢ ወይንም ደግሞ መጠጥ የሚጠጡ ሰዎች አካባቢ አብሬ ሙል ከሆነ በቀላሉ መጠጥ ችግር ካለብኝ ያ ድክመቴ ነው ያንን ነገር አቮይድ ለማድረግ ወይ ከዛ ነገር እንት ለማድረግ ከነዛ ሰዎች መራቅ መቻል አለብኝ ያን አካባቢ አትሞስፌር ማወቅ መቻል አለብኝ። እንግዲህ ይሄንን ይመስላል ኢሞሽናል ኢንተለጀንስ ያላቸው ሰዎች። ሌላው እንግዲህ ጥቂት ሚክሮች አሉ።
identify and challenge your negative beliefs. ስለ ራሳችን ያለንን ወይም ደግሞ ስለ ዓለም ስለ ሰዎች ያለንን ኔጋቲቭ የሆነ እምነት ጠቃሚ ያልሆነ ገንቢ ያልሆነ እምነት አይደንቲፋይ ማድረግ መቻል አለብን እና እነዛን እምነቶች ቻሌንጅ ማድረግ መቻል አለብን እነዛ ነገሮች መቀየር መቻል አለብን እኔ እንደዚህ ነኝ እንዲማራቅም የለኝም እኔ እንዲያላረግም እናምን የምንል ከሆነ ለነዛ ነገር ቻሌንጅ ማድረግ መቻል አለብን ነው ይችላልው ማድረግ ይችላል እና identify the positive about yourself ስለ ራሳችን ፖዚቲቭ የሆነ ነገር ሁሉ ጊዜ እኛ የሚቀናን እኔ ከሰው አንሳለው ደካማ ጎናችን እንጂ እኛ ፖዚቲቭ የሆነ ጎን እንዳለን አናቅም build positive relation and avoid negative ones ايه እንግዲህ የተለመደ ነው ብዙ ጊዜ ከማይሆኑ ሰዎች ጋር ኔጋቲቭ ሰዎች ጋር እንትን አትበል የቤተሰብ ምክር ነው እያንዳንዳችን በኮመን ሴንስ ምናውቀው ነው give yourself a break just break ለምሳሌ በቀላሉ በቀም ቀን ሙሉ ችግር ውስጥ ወዳውዲ እንላለን በስራም በህይወትም ውጣ ወረድ ወዳውዲ እንላለን ግን ለተወሰነ ጊዜ ማይንድፉልነስ ሜዲቴሽን ላይ እንዳየ ነው ተወሰነ ጊዜ ለራሳችን 10 15 ደቂቃ ለራሴ ብለን ስራችንን አቁመን ወይም ደግሞ ምናደርገው ነገር አቁመን 10 ደቂቃ ለራሳችን ብሬክ መስጠት 15 ደቂቃ በቀን ውስጥ የተወሰነ ሰዓት ለራሳችን ለራሴ ጊዜ ብዬ አሎኬት ማድረግ መቻል አለብኝ ለራሴ ጊዜ ብዬ ማስቀመጥ መቻል አለብኝ ይሄ ለአምሮ ጤናችን በጣም ይረዳናል እንግዲህ ለዛሬ ያቀረብኩት ይሄ ነው በሚቀጥለው ሳምንት ምናየው ምንድነው what are the signature strengths and signature strengths የሚባሉት ነገሮች ወደ 24 የሚሆኑ signature strengths የሚባሉ ነገር አለ እነዚህ ማለት ምንድናቸው ለምሳሌ ኤግዛምፕል ምንድነው do you find life exhausting and frustrating or it is easily በጣም happy እና በጣም ደስተኛ ነን ወይስ በህይወት ወይም ደግሞ ሁልጊዜ በቃ በላይፍ ደክሞን በህይወት ደክሞን ያለነው ነኝ ለነዚህ ለሁለት ነገር ህይወትን የምናይበት መንገድ ለህይወት ያለን ማይንድሴት ከሁለቱ አንዱ ከሆነ እንግዲህ በህይወታችን አንድ ደስተኛ ምንሆን ከሆነ ጧት ተነስተን በህይወት ደስተኛ ምንሆን ከሆነ እኛ ካለን strengths signature strengths የሚባለው ማለትም ደግሞ እንዴት ብየለግለግለጽ ትልቅ አቅም ወይም ደግሞ ትልቅ በኔ ለምሳሌ አንድ ሰው signature strengthsው ስለ ዓለም ማወቅ curiosity ወይም ደግሞ creativity ከሆነ ህይወቱ ከዛ ጋር የሚሄድ ከሆነ ያንን የሚፈልገውን ያለውን ጠንካራ ጎን እንበለው በጣም ከፍተኛ የሆነ ጠንካራ ጎን እንበልና signature strengthsን ብንወስድ ብዙ ጊዜ የእንግሊዝኛ ቃላት ወደ አማርኛ መተርጎም ያስቸግራል ነገር ግን signature strengths ነው የሚባሉት እነዚህ በጣም ኮከብ የሆኑ ወይም ደግሞ በጣም አንጸባራቂ የሆኑ ለየት ያሉ የራሳችን የሆኑ ጥንካሬ የምንላቸው ነገሮች ምንድናቸው እንግዲህ ህይወታችን በነዛ መንገድ ከሄነ ህይወታችን ከዛ ጋር አላይን የሚያደርግ ከሆነ ለምሳሌ እኔ ከምፈልገው ምርምር ከሆነ የምፈልገው ያ ሲግኒቸር ስትሬንግዝ ኢን ምርምር ከሆነ ማወቅ አንድ ነገር እንዴት እንደተፈጠረ ማወቅ የምፈልግ ከሆነና ያን በዛ ነገር ላይ ካለሁን ደስተኛ ሆናለሁ ነገር ግን የኔ ሲግኒቸር ስትሬንግዝ እና ያለውበት ላይፍ አንድ ላይ ካልሄዱ ደስተኛ ላልሆን ይችላልውና እነዚህ ሲግኒቸር ስትሬንግዝ የሚባሉት ምንድናቸው እነሱን ወደ 24 የሚሆነው አሉ ለምሳሌ things we are doing are good at ለምሳሌ for example እኔ መማር ምፈልግ ማወቅ ምፈልግ ከሆነ ያ excite የሚያደርግ ከሆነ ሁልጊዜ መማር የምችልበት ኮንዲሽን ላይ ካለውኝ ሁልጊዜ መማር ከሆነ በህይወቴ ደስተኛ ነኝ ማለት ነው እንግዲህ ወደ 24 የሚሆኑ ማርቲን ሲግማን የሚባል 24 signature strengths የሚላቸው አሉ እነሱን በሚቀጥለው ሳምንት እያንዳንዳቸው እናያና ከዚህ ውስጥ የትኛው ነው ለኔ የሚሆነው እንዴት አድርጌ ነው ከዛ ጋር ያንን ነገር በማድረግ ተግባራዊ በማድረግ በመተግበር ደስተኛ መሆን የምችለው የሚለውን በሰፊው እናያለን ለዛሬው ስለ አዳመጣችሁኝ በጣም አመሰግናለሁ መልካም ጊዜ